ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ከመቶ በላይ ቤቶች በ12 ቀናት ውስጥ መቃጠላቸው ተገልጿል። ከመጋቢት 1 እስከ 12 2014 ባሉት ቀናት ውስጥ በምስራቅ ወለጋ ሊሙ ወረዳ ስር የሚገኙ ከመቶ በላይ ቤቶች በታጣቂዎች መቃጠላቸውን አስተማማኝ ምንጮች ነግረውኛል ብሎ አዲስ ማለዳ ዘግበዋል። ጋዜጣው ምንጮች የነገሩኝ ብሎ እንደዘገበው ነዋሪዎቹ ቤቶቹን የሚያቃጥሉት ጁንታውና ሸኔ ናቸው ማለታቸውን የተመላከተው የህወሓት አባሎች በአካባቢው ይኖሩ እንደነበር የገለጹት የመረጃ ምንጩ መታወቂያቸው እየተቀየረላቸው ወደ አዲስ አበባ እየገቡ ነው ሲሉም ጠቁመዋል። የህወሓት ታጣቂዎች ከሊሙ ወረዳ ወጣ ብለው ክልል 6 ድንበር ላይ በዴሳና መንደር 8 በሚባለው አካባቢ እንደሚገኙም ተመላክተዋል። ከብትና ንብረት ቀድሞ ተዘርፎ ስላለቀ በቃጠሎ የወደመው ቤት ብቻ እንደሆነም በመረጃው ተመላክቷል። የተቃጠለው ባዶ ቤት ብቻ ነው የሚሉት የጋዜጣው ምንጭ በሊሙ ወረዳ መንደር 6 ብቻ ታጣቂዎቹ በሁለት ዙር ባደረጉት ዘረፋ በመጀመሪያው ዙር 300 በሁለተኛው ዙር 650 የአካባቢው ነዋሪ ከብቶች ቀድሞ ተወስደዋልም ብለዋል። በዚሁ መንደር ብቻ 800 አባወራዎች ይኖሩ ነበር ያሉት እኚሁ ነዋሪ ነዋሪዎቹ ተፈናቅለው ወደ አንገር ጉተን ከተማ መሄዳቸውንም ጠቁመዋል። አስከትለውም በሊሙ ወረዳ ይኖሩ የነበሩ ሰዎች ሙሉ በሙሉ ተለቅመው ወጥተዋልም ነው ያሉት። በሌላ በኩል በጊዳና ሊሙ ወረዳ ድንበር አባ ሙሳ ተብሎ በሚጠራው መንደር 10 የነበሩ ነዋሪዎች በህወሓት ታጣቂዎች እየተፈናቀሉ ነው ሲሉም መናገራቸው በዘገባው ተመላክቷል። ሌላኛው የሊሙ ወረዳ ነዋሪ በበኩላቸው በዚህ ሳምንት ውስጥ ደግሞ አንድ ሰፈር ፈርሶ ነዋሪዎቹ ወደ አንገር ጉተን ከተማ ተሰደዋል ሲሉ ለጋዜጣው ተናግረዋል። ጸቡ የተፈጠረው ከትግራይ ተወላጅ ጋር ነው ያሉት እኚሁ ግለሰብ ይህን ተከትሎም ካሳለፍነው ሳምንት ጀምሮ ነዋሪዎቹ ሙሉ በሙሉ ወደ ጉተን ከተማ እንደተፈናቀሉና ቤት ንብረታቸውም እንደተቃጠለ ጠቁመዋል። እኚሁ ምንጭ ጨምረው በአባወራ ወረዳ ከሁለት መቶ በላይ ሰው ለቆ ወጥቷል ሲሉ የገለጹ ሲሆን በተሰነዘረው ጥቃት 5 የአባ ሙሳ ነዋሪዎች ህይወታቸው አልፏልም ብለዋል። አስከትለውም አሁን እያስወጧቸው ያሉት ጁንታዎች ናቸው ያሉ ሲሆን 3 ቤቶች እንደተቃጠሉና ዘገባው እስከተሰናዳበት ሰዓት በነበረበት ወቅት ማለትም መጋቢት 15 2014 ሌሎች ቤቶች በመቃጠል ላይ መሆናቸውም በዘገባው ተመላክቷል። ወደ ሌላኛው መረጃችን ስናልፍ ኤችአር 6600 በኢትዮጵያ ወንጀል የሰሩ እንዲጠየቁና ዓለም አቀፍ ተቋማት ለኢትዮጵያ የገንዘብ ድጋፍ እንዳያደርጉ የሚያስችል ነው ተብሏል። የአሜሪካ ሴኔት በኢትዮጵያ ላይ ለመጣል ያዘጋጀው ረቂቅ በአሜሪካ የሚኖርን ግለሰብ ንብረቱና የሚያደርገው ግብይት እንደሚያግድ ተገልጿል። ማዕቀቡ ቪዛ የማገድ የመሰረዝና ወደ አሜሪካ እንዳይገቡም ማድረግን ያካትታል። ማዕቀቡ የኢትዮጵያና ኤርትራ ባለስልጣናትን የማገድ የመሰረዝና ወደ አሜሪካ እንዳይገቡ ማድረግን ያካትታል። ሌላው በረቂቅ ህጉ የተካተተው ብዙዎችን ያሳተፈ ማዕቀብ መልቲላተራል ማዕቀብ ነው። በአሜሪካ የጦር መሳሪያ ዝውውር ውስጥ የተካተቱ መሳሪያዎች ሁሉ ወደ ኢትዮጵያና ወደ ኤርትራ የሚደረግ ሽያጭንም ፈቃድ እንደማይሰጥ ነው የተጠቀሰው። በረቂቅ ህጉ የኢትዮጵያ መንግስት ከእርስ በርስ ግጭቱ ጋር በተገናኘ ወታደራዊ ዘመቻውን ካላቆመ፣ አካታች ውይይት ለማድረግ ካልተንቀሳቀሰና ሰብአዊ እርዳታ ያለ ገደብ የሚደርስበትን እድል ካልፈጠረ ለመንግስት የሚደረገው የጸጥታ ድጋፍ ይታገዳል። የአሜሪካ መንግስት በረቂቅ ህጉ ለኢትዮጵያ የሚደረገውን ዓለም አቀፍ የገንዘብ ድጋፍ ውስን እንዲሆንም ለማድረግ የሚሰራ ይሆናል። የአሜሪካው ገንዘብ ሚኒስቴር በሁሉም ዓለም አቀፍ የፋይናንስ ተቋማት ያሉትን ተወካዮች በመጠቀም ተቋማቱ ለኢትዮጵያና ኤርትራ የሚያደርጉትን ብድር ማራዘምና ማንኛውም ቴክኒካዊ ድጋፍ ማድረግን እንዲቃወሙ ያደርጋል። በረቂቁ እንደተጠቀሰው ከሆነ ዓለም አቀፉ የፋይናንስ ተቋም ማለትም አይኤምኤፍ፣ የዓለም ባንክን፣ የአፍሪካ ልማት ባንክን፣ ባንክ ኦፍ ዴቨሎፕመንት ኤንድ ኮኦፐሬሽን ኢን ሚድል ኢስት ኤንድ ኖርዝ አፍሪካን ጨምሮ ከ10 በላይ አበዳሪ ተቋማትን ያካትታል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እንመለሳለን። እስከዚያው ድረስ በሰላም ቆዩን።